ስቶሪትላ ለንደን ነድዋ ዴይሊ ፖስት መንታ ፕሮሎግ ነው ራሽ ፒ ጎኩቦር ከጂንግዱ ነው በክራውሽ ከፓኪስታን ISI ኢንተር ሰርቪስ ኢንተለጀንስ በሻፕኛብ ኦፕ ኦፊሰር ኸይበር ፓክቱንኳ ቶንግኒ ስጋም ሻፕኛብ ሃይ ራንኪንግ ኦፊሰር ነው ከፓኪስታን ስፓይ ኤጀንሲ ISI ኸይበር ፓክቱንኳ ፕኛብ ኪሌኖ ዩኒ ኦፊሰር ዳጋባ ታብሪ የከከሊ ጀንጉ ከጂርተማ ከጂያ ከታንክ ካፖድ በርጋ አፍጋኒስታን ኦን ኪስኪርቲ ኦፊሻል በርኪፑሌት ኡኒ ኦፊሰር በጥብ ከርተንኩ ብሪጋዲየር ሙስጣፋ ከማል ባርኪ ናካ ኢንተር ሰርቪስ ኢንተለጀንስ ISI ኡሻፕኛብ ካባው ዳንኤላም የገጀንግለ ፕሻ ናክማት ሃአንጉር አዳ ጆንጋ ወዚርስታን ሸፓንሽቲ ፐንቲከና ከ ኢንተር ሰርቪስ ፐብሊክ ሪሌሽን ISPR ከሚዲቪንግ ጆንጋ ፓኪስታን አርሚ የከኒካ አታክ ከ ISPR ኢንተር ሰርቪስ ፐብሊክ ሪሌሽን ከኦን በጂያ ከጂን ሲያት ስሎይ ማርክሊያን ከበጆር ሃፕደንጊ አርሊያን ኛሙት ኪትኳት ጆንጋ ቲም ጆንጉ ኪለመሳው ከንቶፕ አርሙት ኪበለመሳው ጆርባ ከ ISPR ኢንተር ሰርቪስ ፐብሊክ ሪሌሽን ከኦን ኪፎሴዳ ጆንጋ ፓኪስታን በኪ ኢንተለጀንስ ኤጀንሲ ki smai ban pen scam sachsin ba resolve ban pen u jaj ye jing pen shifting jung ki leno naman ki nc jong ka ri khobli shibun story tala london network daily post.